ጤና ይስጥልኝ ስሜ ሰላማዊት ገብረ አምላክ ነው። ይሄ ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። ዛሬ የምናወራው ስለ ሪል ስቴት ኮንሴፕት ነውና ፋንዳሜንታል የመጀመሪያ ፋንዳሜንታል እና ግራውንድ ወርኩን መሬት ላይ እንዴት ተተክሎ እንደቆመ ብለን ስለዛ ገባ ብለን ልናይ ነው እና ይሄ ሁለተኛ ቪዲዮ ነው። እስካሁን ድረስ እና የነበረው ቪዲዮዎች ስለ ኮመርሻል እና የሬዚደንሻል ሰው የሚኖርበትና ቢዝነስ የሚደረግበት ቤቶች አይነትና ሪል ስቴት ከዛ ጋር የተሳሰረ ነው። ዛሬ ፕሮፐርቲ ነው። ትንሽ ገባ ብለን ስለ ፕሮፐርቲ እናያለን። የመጀመሪያውን አጠር ያለ ስለ ላንድ ቬካንት ላንድ ባዶ መሬቶችን ስለዛ ትንሽ አውርተን ከዛ ወደ ፕሮፐርቲ እንገባለን። ያንዳንዱ ካታጎሪ ዛሬ ብናነሳቸው እዛ ላይ ብዙ የተጻፉ መጽሐፎች አሉ። በተለያየ ቋንቋ ነው የተጻፉት። የኔም ተጠቀመው በእንግሊዘኛ የተጻፈውን ነው። የእንግሊዘኛ ዛሬ የምንለው እዚህ ጋር ሁለተኛ መጽሐፍ ፋንዳሜንታል ኦፍ ሪል ስቴት ኢንቨስትመንት ሪል ስቴት ላይ ምን ገንዘብ ማጥፋት እና እዛ ላይ ስራ ብሎ መያዝ ቤቱን መስራት ብቻና ቤቱን መነገድና ቤቱን ማከራየት መሸጥና ላንዱን ገዝቶ እዛ ላይ ቤት ሰርቶ እሱን መነገድ ስራ ኢንቨስትመንት ለላንድ ላይ ኢንቨስት ማድረግ ወይንም ቤት ገዝቶ ላንዱን ሰርቶ ሲጨርስ ያሰው ይገዙትና እያንዳንዱን ቤት ቀስ ብሎ ራሳቸው ሀብለ ሸጡታል ወይንም ላንዱን አሰርተው ራሳቸው ይሰጡታል። ሪል ስቴት እና እዛ ላይ እንዴት ኢንቨስት እንደሚደረግ ከዛ ጋር የተሳሰረ መጽሐፍ የተለያየ መጽሐፎች አሉ ከኢንቨስትመንት ጋር ከሪል ስቴት ኢንቨስትመንት ጋር የተሳሰሩ። እነዚህ አራቱን በእንግሊዝኛ የተጻፉ ናቸው። ማስታወቂያ ነው። ኦኬ እነዚህ 16ቱ ቶፒኮች የፕሮፌሽናል ኢንዱስትሪ እና ፕሮፌሽናል የሚባሉ ካታጎሪዎች ናቸው። ቪዲዮውን የጀመርኩት በዚህ ይሄንን ለማቅረብ ነው። ፐርሪኩዌስት ላይ ደርሰናል። የተለያዩ ሳብጀክቶች አሉ። ፐርሪኩዌስት 5ኛ ላይ ደርሰናል። ሪል ስቴት የሁለተኛ ቪዲዮ ነው እና ለዚህ ቪዲዮ ላይ እናቆማለን። ሁለት ቪዲዮ ብቻ ነው የሚኖረው። ከዛ ኤሌክትሪሲቲ፣ ጋስ፣ ስትሪም፣ ሆም ዩቲሊቲ የሚለው ጋር እንሄዳለን። እሱን ስንጨርስ እነዚህንም እንጨምራለን። ፎሬን አፌር ኢንተርናሽናል ሪሌሽንሽፕ የሚለውን 11ኛ ቶፒክን 21ዱን አርጎት እነሱን ድረስ እናወራለን። 21 ሳምንት ይፈጃል ማለት ነው። ኦኬ ፋንዳሜንታል ኦፍ ሪል ስቴት እና ባለፈው ጊዜ ስናወራ ያቆምኑ በኮመርሻል ሪል ስቴት የሚለው ነውና ከዛ ጋር እንጀምራለን። ኮመርሻል ሪል ስቴት ምንድነው የሚለው ጋር ኮመርሻል ሪል ስቴት before investing in CRE do your own due diligence to understand both the property type and intercases of investing in that asset class እና ምንድነው አብሮት የተሳሰረው? ኢንተርክሲ ማለት አብሮት የሚመጣ ነገሮች ጥሩ ይሁኑ መጥፎ እነሱ አብሮ የሚመጡ ነገሮች ምንድናቸው ብላችሁ እሱ መጀመሪያ መመዘን አለበትና ኮመርሻል ሪል ስቴት የሚባለው CRE የሚባለውን እሱ ላይ ኢንቨስት ከማድረግ ብለን ከዛ ጋር ነው ያቆምነው። አሁን ወደ ቬካንት ላንድ ጋር እንቀጥላለን። Vacant land include farmland or ranches as well as land that does not have any developed commercial or residential property. Vacant land ማለት አንድ ቦታ ሄደን ጫካ ስናይ ጫካ በሙሉ ቬካንት ላንድ ነው ማለት ሰው የነካው ሰው ሄዶ የሰው የራሱን ሐሳብ የሰራበት ነገር የለም ማለት። እዚህ ጋር አትክልቴን ልትካል እዚህ ጋር ምን የሚለው በኔቸር ብቻ ያዘችው ነችና እዛ ጋር የተሳሰረ ነው እና ቬካንት ሲባል ምንም ነገር ቤት የሌለበት አስፋልት የሌለበት ውሃው ሌክ ካልሆነ ወይንም በሪቨር በራሱ የሚመጣ ከኔቸር ጋር የሚመጣ ካልሆነ ምንም ነገር የለም እና እሱ ቬካንት ላንድ ነው። ኦኬ sometimes referred to as a raw land. This category of investment may also include natural resources such as mineral water or air rights. አየር ራሱ ዛጋ በጣም አንዳንዶቹ የናቹራል ንጹህ ውሃ አለ በናቹራል ፊልተር የሆነ እና ያ ራሱ ውሃው ራሱ ኤክስፔንሲቭ ይሆናል የሚሸጥ ይሆናል እና አየሩ ራሱ ቆንጆ አየር ነው። ወደ ተራራ ላይ ወጣ ሲል ሰው አቀጠን ያለ አየርም ቢሆን አንዳንድ ጊዜ
ክሊን ኤር ይባላል እና ክሊነር ኤር አለ ብዙ ጫካ ያለበት ብዙ ዛፍ ካለ ዛፉ ያጸዳዋል አካባቢውን አየሩን እና ያ ክሊን ኤር ለዛ ጋር ለመዝናናት ዋጋ የሚያስከፍልና በዋጋ ለዛ ጋር ቁጭ ብሎ ለአንድ ወር ለመቀመጥ ሰው አስከፍለው እዛ ጋር ድንገት እንደ እንትን ኮነ እዛ ጋር ድንኳን ጥሎ ሰው መቀመጥ ከተፈለገ ለአንድ ወር ምናምን እና እዛ ጋር እንደ ፓርኪንግ ኤሪያ ካረጉት ለሚጠጣው ውሃ ንጹህ ሆነ እሱን ሚነራል በተለያየ እንትን ዘይቶች ካሉ ከመሬት የሚወጣ ዘይቶች አይነቶች ወይንም ሚነራል ብንል ብረታ ብረቶች አይነቶች ኮል ጎልድ ምን ስንል ከዛም ጋር የተሳሰረ okay vacant land the cost to invest in land varies dramatically depending on the size location and zone or authorized use of the land you are buying እና ላንዱ በዋጋው ይለያያል እዚያ አካባቢ አየሩም ቆንጆ ቢሆን ሰው መኖር ካልቻለበት እንትን መንገድ ከሌለ አንደኛ ውሃ ያስፈልጋል ትልቁ ፕሮብሌም አንድን ቦታ ብሎ ለመያዝ ውሃን ከውሃ በኋላ ኤሌክትሪክ ይመጣል ጋዝ ይመጣል እንደዛ ነውና ውሃ ከሌለ ማረፊያ ቦታ ከሌለ ክሊን ዋተር በየቀኑ የሚጠቀሙት ከሌለ እሱ ላይ ከበድ ይላል ውሃ አቬለብል ካረጉለት ዛጋ ጎርጉረው ከመሬት ውስጥ ውሃ አውጥተው እዚህ ጋር ክሊንተን ውሃ የሚጠጣ አድርገው አጽድተው ካቀረቡት የዛን ጊዜ ያን ቦታ መኖሪያ ቦታ ይሆናል በሻማም ቢኖሩ በኤሌክትሪክ ከሌለ ስቲል የሚጠጣ ውሃ አለ ከዛ ከፈለጉ በኤሌክትሪኩን በእንትን በፍሪ ያደርጉት እንደ ከፀሐይ የሚመጣ ኤሌክትሪክ ምን ሲል ወይን ኤኒዌይስ ያ ቦታ መዝያዝ የሚችል ነው ወይ ያ ቦታ ዋጋው ምንድነው የሚባለው ዋጋው መመዘኛው በዛ ነው ዋጋው ይለያያል አንዳንድ ቦታ ሰው ብዙ ኦኬ እዚህ ጋር ቪዚት ባላረገው ለግማሽ ሰዓት በአውሮፕላን በረራ ታርጌ ማለፍ ይበቃኛል የሚለው አይነት ከሆነ ዋጋው ይቀንሳል Okay, in some extent, land can be purchased for as little as a few hundred or a few $1,000s. እና በሰዎችን ለመጎተት ብለው በተለያየ ሀገሮች ላንድ እንደዚህ ሲሆን ሰዎችን ለመጎተት ብለው ላንዱን ዋጋውን ዝቅ ያደርጉላቸው ሰዎች እዛው ጋር ሄደን ተታግለን እንኖርበታለን ይላሉ ከፈለገው ውሃ ቆፍረን የራሳችን ውሃ እንፈልጋለን እዛ አካባቢ ብለው ይገባሉ Okay, kind of real estate. There are several types of real estate investment, but most fall into two categories. Real estate በሁለት ቦታ የተቆረጠ ነው እና ካቴጎሪው ሁለት ነው ግን አይነቱ ለየት ብዙ ቢሆን Okay, physical real estate investment like land, residence, commercial property and other models of investment that does not require more physical property such as REAT and crowdfunding platform. Okay, real estate በካሽ የሚያዝ አይነት ሲሆን በዛን አንዱ ፊዚካል ሪል ስቴት ይባላልና በኢንቨስትመንት ነው እኔ ራሴ ገንዘብ አዋጣለሁ ግን ሪል ስቴቱን ያስኩት በካሽ በኔ ገንዘብን የአክቹዋሊ ሄዶ ዲቨሎፕ የሚያደርጉት ምን የሚሉት ከኔም ትንሽ ገንዘብ ወስደው ከዛም ወስደው የገዙት ነው እና በዛ አይነት የተገዛ ፕሮፐርቲ ሲሆን እዚህ ጋር ደግሞ ወደ ሪል ስቴት የሚለውን ጨርሰን ፕሮፐርቲ እና ሪል ስቴት ምንድነው ልዩነቱ የሚለው ጋር ልንሄድ ነው እና ገባ ብለን ስለ ፕሮፐርቲ ብዙ ቃሉን ፕሮፐርቲ የሚለው እና ፕሮፐርቲ ሰፋ ያለ ትርጉም ያለው ነው ከሪል ስቴት ጋራ ሪል ስቴት አንድ ነገር ነው ስለ መሬት ጋር የተሳሰረ ነው type of property ብለን ስናስብ በተለያየ ትርጉም ይሰጣቸው ምክንያቱም ፕሮፐርቲ የሚባለው ከሪል ስቴት ጋር የተሳሰረ ስለሆነ there are different type of property in India which can be classified into
ይሄንን ምሳሌ ወሰድኩት ከህንዶች ጋር ያለውን ቶፒክ እነሱ ይጻፉትን ነው አንደኛ movable እና immovable property ብለው አንድ ካታጎሪ በዛ ነው የከፈሉት የሚነቃነቅ ነገር የማይነቃነቅ ነገር ጋር tangible and intangible property ሁለተኛ ደግሞ ምንድነው tangible ምንድነው intangible property ነው ከዛ ደግሞ private and public property ነው ከዛ ደግሞ personal and real property ነው ከዛ corporate and incorporate እና እነዚህ አምስት ቦታ በአምስት አይነት መንገዶች በዚህ ወይንም በሱ ኦፖዚት ሆነ ማለት የሱ ግልበጥን ምንድናቸው ተብለን ወደዛ ልናይ ነው ኦኬ አሁን movable property የሚለው ምንድነው ከዛ movableን ካየን በኋላ ተመልሰን እዚህ ጋር ደግሞ tangible እናያለን ከዛ private እና public እናያለን እንደዛ ያለ እያንዳንዱን አምስቱን እያንዳንዱን ገባ ብለን እናያለን ኦኬ movable property የሚለው ምንድነው ከmovable property ጋር ልዩነቱ ነው you must have heard the term immovable property simply put an asset which cannot be moved from one place to another and refers to the immovable property okay and ቃዎች ማነቃነቅ የማይችሉ ማለት እኔ ፕሮፐርቲ ይሄ መነጽሬ movable property ነው ቤቴ immovable property ነው ሰባብሬ ድንጋዩን እያንዳንዱን ይዤ ከትራንስፖርት ማረክ ብቻ እችላለሁ እንጂ ቤቱ ራሱ immovable ይሆናል አንዴ ተሰርቶ ከተቀመጠ በኋላ ሞባይል ሆም የሚባል ለሚነቃነቅ ቤቶች ግን ይሄ permanent ሆም ነው አንዴ ከተሰራ an immovable property has a right of ownership attached to it እና immovable property ሲባል property ሲባል ሰው የሰው ዕቃ ማለት ነው ፕሮፐርቲነቱና ከሰው ጋር የተሳሰረ ነው ፕሮፐርቲ መባል አይችልም ሰው ከሌለው አብሮት ይሄ የንትና ፕሮፐርቲ ነው ይሄ የዚህ ፕሮፐርቲ ነው እንጂ ሰው ሳይኖረው ፕሮፐርቲ ሊባል አይችልም okay immovable and movable property አሁን የቀጠለ immovable property is commonly referred to as a real estate a residential home and warehouse a manufacturing unit or a factory የimmovable property ሰው የሰራው ሰው ያልሰራውን ቢሆን በሰው በቃመ በገንዘብ መሸጥ የሚችል ሲሆን ወይም በአንድ ነገር ከፈለጉ ሰዎች መሸጥ የሚችሉ ሲሆን አሁን እዚህ ጋር ማኒፋክቸር ዌርሃውስ ሲባል የሚሸጥ ነገር ማኒፋክቸር ዩኒት ፋክተሪ ምን ስንል እሱ ነው ላንዱ ራሱ የሚሸጥ ነው ፈረስ ስንል የኔ ፈረስ ነው ይሄ የኔ ፕሮፐርቲ ነው እና እንደሱ ነው ፕሮፐርቲ የሚባለው ነው አሁን እዚህ ሀገር ውሻ ፕሮፐርቲ ተብለው እዛ ጋር ሲካሰሱ ውሻው ይሄንን ውሻ ወሰደችና ታመመች ወንም እንደዚህ ያረጋች ሁሉ እንደ ፕሮፐርቲ አድርገው ነው የሚካሰሱት ይሄ ውሻ ፕሮፐርቲ ነው ፈረስ ፕሮፐርቲ ነውና በፈረስ የሆነው ነገር ሲካሰሱ ፕሮፐርቲ ብለው ነው የሚካሰሱበት እንደ ቃል የሚያዩትና ላም እዚህ ጋር ወሰዱና ላሜን እንደዚህ አድርገው ላሜ ሞተብኝና ያንተ ጥፋት ነው አይነት ነገር okay the plant or trees that are attached to the earth are referred to as an immovable property in case of reality they remain liable to legal asset and also taxation እና አጭማሪ ፕሮፐርቲ ጋራ ምንጨምረው movable እና immovable መሆን የሚችሉት ዛፎች ናቸው እነሱ ሁለቱን ቆርጠው ይዘውት መሄድ ይችላሉ እንደዛው ካለ movable property ናቸው እና እነሱም part of the land ቢሆኑ እነሱም property single individual property ነው አሁን መነጽሬ individual property ነው ጠረጴዛ ላይ ባስቀምጠው ከጠረጴዛው ላይ ተቀመጠ እንጂ ሲንግል ዩኒት ነው ዛፉም ሲንግል ዩኒት ነው 50 ዛፍ እዚህ ጋር ካለኝ 50 ፕሮፐርቲ ያለኝ ዛፍ ማለት ነው ኦኬ immovable and movable property የቀጠለን ነው in contrast movable property refer to a certain value things that can be moved for like jewelry computer watch money etc እና movable property value still የሚቀጥል ነው ዛፍ ተተክሎ value አለው ከዛ ላይ ትንሽ ቀጠላ እየቆረጥ ወን ፍሩቱን እየወሰድኩ መሸጥ ይችላልና ዛፉ still ለብዙ አመት ዛፌ ነው ቁጭ ይላልና
ከዛፉን ቆርጬ ደግሞ ስቆርጠው ስቲል ቫልዩ አለው የሚሸጥ ነው። እሱ ሙቨብል እና ኢሙቨብል ፕሮፐርቲ እነዚህ የሚነቃነቁ ሲሆኑ ከአንድ ቦታ ወደ አንድ ቦታ ማነቃነቅ የምችለው ሲሆን የዛን ጊዜ ሙቨብል ፕሮፐርቲ። እዚህ ጋር ሙቨብል ኢሙቨብል የሚለውን ጨርሰናል። ከእያንዳንዱ አምስቱን ገባ ብለን ላይ ነው። አሁን የሚቀጥለው ሳብጀክት ደግሞ ታንጀብል ኢንታንጀብል ምንድን ናቸው ብለን ወደ እዛ ሳብጀክት ልንሄድ ነው። ታንጀብል ኢንታንጀብል ፕሮፐርቲስ ሙቨብል ከሪል ስቴት ጋራ የተያያዘ ነው። በሙቨብል ስንል ታንጀብል ደግሞ ከሪል ስቴት ትንሽ ወጣ ያለ ነው። ታንጀብል አሴትስ አር ፊዚካል they include cash, inventory, vehicle, equipment, building, and investment. Tangible assets do not exist in physical form and include things like account receivable, prepaid expenses, and patent and goodwill. Intangible, okay. ታንጀብል እና ኢንታንጀብሉ ነው። ታንጀብል በእጅ መያዝ የማይችል ማለት ነው። ኢንታንጀብል ስንል ታንጀብል ስንል ደግሞ በእጅ የሚያዝ ነው እና በዛ የሚመዝኑት መንገዶች ነው እና ከአንደኛው ገንዘብ ነው ከፍራንክ ነው። ሁለተኛው ኢንቨንቶሪ ነው። ሶስተኛው ቪሄክል ነው። አራተኛው ኢኩዊፕመንት ነው። አምስተኛው ቢልዲንግስ ናቸው። ስድስተኛው ኢንቨስትመንት ነው። ታንጀብል ስንል አንዳንድ ጊዜ መሬቱ ታንጀብል ልንለው እንችላለን። ቬከንት ላንዱ ታንጀብል ነው እና ታንጀብል ማለት በእጃችን መያዝ የምንችለውና በእጃችን መያዝ የማንችለው ነው። እዚህ ጋር የሚጨምሩ በብዛት ጊዜ ታንጀብል የሚሉት ከካሽ እና ከኢንቨንቶሪ ጋር የተያዘ ነው። ማለት ከላንዱ ጋር የተያዘ በብዛት ጊዜ እሱም ታንጀብል ነው፣ ግን በብዛት ጊዜ ሪል ስቴት ጋር ሲያዝ መሬቱ የሚሸከሙ እቃዎች ጋር የተያዘ ነው እና እንደዛ ነው። ግን መሬቱም ሊባል ይችላል በግድ ከሪል ስቴት ጋር የተሳሰረ ነው ታንጀብል እና ኢንታንጀብል። ኢንታንጀብል ደግሞ በቁጥር የሚመጣ ነው። ሂሳቦች ማለት ባንክ ውስጥ ይሄ ሰው 6,000 ብር አለው ብንል እሱ አሴት ነው። ሪሲቭ አክት ወይንም ይሄ ሰው 6,000 ብር ነገ ከፍለኛል ለዚህ ቃብል እሱ ኢንታንጅብል አሴት ናቸው እና ይሄን ነገር የኔ ሐሳብ ነው ፓተንት ሆኗል እና ይሄንን እንደዚህ አድርጎ እንደዚህ ደባልቁ ይሄን መድኃኒት ያወጣል ያፈጠርኩት መንገዴ የኔ ነው ብሎ እሱ ነው። ጉድዊል ማለት እዚህ ጋር ሱቅ ከፍቻለሁ ለብዙ ጊዜ ትራፊክ ነበረኝ እግሮች ይመላለሱበት ነበር ያንን ጊዜ ፈጅሁበትን 5 ዓመት ካስተምሮች ሱቅ ብዬ በስመ ሱቅ ይዤው ገና ትራፊኩ አሁን አዲስ የሚመጡት ትራፊኩ ሰፋ ብሏል። ምክንያቱም ሱቅ እዚህ ጋር አለ ብለው ማሰብ ጀምረዋል እና ለሱ ብዬ በለዛ ስም ብዬ የምገዛው ጉድዊል ለጉድዊል ብዬ የምገዛው ያ በሐሳብ የሚመጣ ነውና ከዛ ጋር አይተሳሰርም። እንደዚህ በእጅ መያዝ የማይቻሉ ነገሮች። ኦኬ intangible properties. Intangible properties are properties that do not deliver its value from physical attributes. Patents, software, trademarks, and license are examples of intangible property. On the other hand, business, furniture, equipment, and are example of tangible personal property. አሁንም በደንብ ይግባን tangible ልዩነቱን ስንል በእጃችን በፊዚካል መመዘን ማንችል ማለት ይሄ ጠረጴዛና ይሄ ጠረጴዛ ልዩነቱን ተመልከቱ። ይሄ አሰራሩ በእንትን እንጨት የተሰራ እንደዚህ አይነት ነገር አድርጎ ሁሉ ዲዛይን ላይ ተለጠፈበት ምን የሚልና ዋጋው ጭንቅላት የሚበጥስ ነው። ይሄኛው ደግሞ ርካሽ መሆን አለበት ፕላስቲክ የተሰራ ነካስ ያደረጉት የሚነቃነቅ በደንብ የማይቆም ከሁለት ብርጭቆ በላይ መሸከም የማይችል እንደዛ። ስለዚህ ይሄን ዋጋውን ምን የሚባል ያ መመዘኛው ነው። እንደሱ አይነት ነገር የለውም። ይሄ ታንጀብል የሚባል ያ ታንጀብል ያደርገዋል። በዛ በታንጀብል መክፈል ይሄኛው ግን ገንዘቡን ሲያዩት ይሄ 80 ብር ይሄኛው 80,000 ብር ይሄኛው ደግሞ 8 ብር ሲሉት ዋጋውን ተመልከቱ። በዛ በዋጋው የሚመዘን ነው።
በፊዚካል አትሪቢዩት የሚመዘን አይደለም። ኦኬ እንቀጥል። ኤግዛምፕል ኦፍ ታንጂብል ፕሮፐርቲስ። ታንጂብል property exists physically. You can touch it, and can be used or consumed. Clothing, okay, vehicle, jewelry, and business equipment are example of tangible personal property. አሁንም tangible የሚለው ምን አይነት ፕሮፐርቲ? tangible ማለት አሁንም እንዳልኩት በእጃችን መያዝ የምንችለው ነው። ፎር ኤግዛምፕል አሁን ታንጀብል ትልቁ ታንጀብል ብንል ቢዝነስ ቢኖረን እና አሁን ቢዝነስ እዚህ ጋር አለኝ፣ ሱቅ አለኝ፣ ቢልዲንጉ አለኝ፣ እቃዎቹ አሉኝና አንድ እቃ በሁለት መንገድ ልመዝነው ፈልጊያለሁ። እዚህ ጋር ቆንጆ ኪኒን አለ። ኪኒኑን እዚህ ጋር የሚሸጠው እዚህ ጋር 5 ብር ይሄኛው ኪኒን 5 ይሄኛው ደግሞ 18 ብር ብዬ ሁለቱን እንትን ላለው እና ያ የኪኒኑን መመዘኛዬ እሱ መመዘኛዬ አንታንጀብል ነው። መመዘኛዬ ራሱ ግን ኪኒኑ አይደለም ማለት ይሄ ኪኒን ለጉልበት እንዲሰጥ እንደ ቫይታሚን ነው። ይሄኛው ደግሞ በሽታ ዞር የሚያደርግ ነው ምናምን የሚል እና ታንጀብል የሚባለው በአይን መመዘንና በአይነቱ አንድ አይነትም ቢሆን ታንጀብል ሊሆን አይችልም፣ ግን ዋጋውን ኢንታንጀብል ያደርገዋል። ኦኬ example of tangible property አሁን እየቀጠልን ነው። example of tangible asset include goodwill, brand recognition, copyright, patent, trademark, trade names, and customer list. Intangible ማለት ይሄንን ኪኒን የሚሰራው ካምፓኒ ምን ይላል? የኔ ጉድዊል ይሄንን ዕቃ ለ80 ዓመት ከፍቼ ሲሸጥ የነበረውና 80 ዓመት ሰው ሁሉ የሚያምነው ይሄ ገና አዲስ ከፍተ ትላንትና መጥተ እዚህ ጋር ልደረደረው ማንንም ሰው የሚያውቀው እሱ ብራንድ ኔሜን አንደኛ ሪኮግናይዝ ያደርጉኛል። ብራንዴን ይላል የኔ ኪኒን የሰው ጉልበት እንደሚሰጥና ጥሩ እንደሚያደርግ ያሆናል። ኮፒራይት አለው ይሄ ነገር ማለት ይሄን መድኃኒት ይሄን ቀማምኑ እንደዚህ መቅረቡን በኔ ብቻ ነው የምሰራው፣ እኔ መጀመሪያ የከፈትኩት ነው። አንተ ሄደ ነገር እሱን ቀማመ አይነት ብለህ ብታቀርበው ጥቅም የለም። ኮፒራይቱ የኔ ነው። ፓተንት አለኝ፣ ትሬድማርኬን ነው የሚለው እና ያ የትሬድ ስሜ ያለ የኔ ስም ማለት እዚህ ጋር ትላልቅ ካምፓኒዎች አሉ። እዚህ ሀገር የቤት ዕቃ የሚያቀርቡ 2 ካምፓኒዎች አሉ እና በእነሱ ስም ብንሄድ ሆም ዲፖ ቢባል ያኛው ሆም ዲፖ ብሎ ትንሽ ሱቅ ቢከፍት ሆም ዲፖ ይመጣና ሆም ዲፖ የሚባለው ስም የኔ ትሬድ ማርክ ነው። በሱ ብለህ ዕቃ የኔን አይነት ዕቃ መሸጥ አይፈቀድልህም እና ትሬድ ማርክ አለ። እንደዛ ነው። Intangible asset categories: intellectual properties and goodwill. Intellectual property is something that you can create with your mind, such as designs. And intellectual property በጣም እንትን ሰፋ አርጎ ትንሽ እንትን የሚል ነው። አሁንም እንዳልኩት የቤት ዲዛይን ሰውየው እያንዳንዱ ካታጎሪ ከ16ቱን ብንወስድ እያንዳንዱ ካታጎሪ ኢንተሌክቹዋል ፕሮፐርቲ ብታዩት ሰፋ ያደርገዋል። ማለት እዚህ ጋር ቤት ዲዛይን የሚያቀርበው ሰውዬ ብሉፕሪንቱን የቤት ዲዛይን የኔ ብራት የምጠቀመው የቤት ዲዛይኑ በትክክል እንዲቆም ነው። ይሄኛው ብሪጅ ሊሰራ ተዘጋጅቷል። ይሄ ብሪጅ ሊሰራ ይሄኛው ብሪጅ የሚቆም ነው ለብዙ ዓመት። ይሄኛው ብሪጅ ነካፍ ያደርጉት በጣቴ ነካ አድርጌ 80 ፓውንድ ተሸክሞ 8ኛ ፓውንድ እና 0.05 ፓውንድ ቢጨመርበት ፍርስርስ አለ። ከዛ በላይ ይሸከማል። ይሄኛው ግን ለብዙ ዓመት ቢጨምሩበት በቀላል የሚሰበር አይደለም። ኢንተሌክቹዋል ፕሮፐርቲ ባይ ዲዛይን እና ኢንተሌክቹዋል ፕሮፐርቲ ሰፋ ያለ ነውና ከሐሳብ ጋር የተያዘ ነው። የተለያየ አይነት ሐሳብ ለቃ መስሪያ እስተቁጭዬ እንዴት አድርጌ ይሄንን ፕሮብሌም በሐሳቤ እንደዚህ መንገድ የጥያቄ ባቀርበው እሱ ራሱ ኢንተሌክቹዋል ነው ማለት የሰው ሐሳብ ራሱ ኢንተሌክቹዋል ፕሮፐርቲ ሊሉት ይችላሉ እና ባይ ትንሽ ሰፋ ያለ ነው በኢንተሌክቹዋል ፕሮፐርቲ። ታንጀብል and intangible የሚለውን ጨርሰን ወደ ፐብሊክ and ፕራይቬት ፕሮፐርቲ እየሄድን ነው። ምንድነው ፕራይቬት እና ፐብሊክ ፕሮፐርቲ ስንል የሚለው ጋር ሄደናል። ከፐብሊክ ፕሮፐርቲስ are land and building owned
and directly managed by public authority, which are used for public purposes. Public property ስንል ከስቴቱ ጋር የተያዘ ከክልል ጋር የተያዘ ወይንም ከቀበሌ ጋር የተያዘ ከፌደራል ጋር የተያዘ እነሱ ፐብሊክ ፕሮፐርቲ ናቸው ማለት ለህዝብ ተብሎ ሆነ አስፋልት መኪና የምንነዳበት እነሱ ፐብሊክ ፕሮፐርቲ ናቸው እና እነሱ ማን ነው ያንን ፕሮፐርቲ በየጊዜው ሲሰባበር የሚያሳድሰው ማን ነው እንትን የሚባል ማለት ለህዝቡ ነው ግን በሚያዘው በእነዚህ ሰዎች ተከታትለው ይስሩት የሚባል ነው እዚህ ጋር ምኖርበት አካባቢ ላይ እዚህ አካባቢ የተለያዩ ሰዎች አሉና እዚቺ ክልል አለ የራሱና ብዙ ሬዚደንሻል ኤሪያ ነው እዛ ጋር ያንዳንዱ ሰው ያዋጣ በየወሩ የሚከፈል አድርገው ማኔጅመንት ቀጥረው ዛጋ ማኔጅመንት የሚባል ቦታ አለ እነሱ ማኔጅመንት ቀጥረው ማኔጅ ያስደርጉታል አስፋልት ምንላልበትን አስፋልትና በፐብሊክ አይደል ልክ ወጥቼ ከዛ ክልል ውስጥ ወጥቼ ወደ ሜን አስፋልት ላይ ሲወጣ ያኛው ፐብሊክ ፕሮፐርቲ ሆናል እና ይሄ ፕራይቬት ፕሮፐርቲ ሆኖ እነዚህ አካባቢ ውስጥ የሚኖሩ ሰዎች ብቻ የሚኖሩበት አስፋልት ነውና በየወሩ አዋተው ነው ያንን አስፋልት የሚያሰሩት ሳሩ የሚያስቆርጡት የሚያጸዱት ምን የሚሉት ያንን በኮሚዩኒቲ ዛች ጋር የሚኖሩት ሬዚደንቶች በእነሱ የሚሰራ ነውና ከዛ ኮምፓውንድ ውስጥ ወጥቼ ሌላ ጋር ሲሄድ ደግሞ የዛን ጊዜ ፐብሊክ ፕሮፐርቲ ውስጥ ገባና ፕራይቬትም ሰፋ ያለ ይሆናል እና እኔ ያንዳንዱን ድራይዌይ ላይ ብቻ አሰርቼ መኪና ማቆምበትን ቦታ አሰርቼ ከሚሆን ኮምፓውንዱ በሙሉ አርገው ከሰሩት በላንድ ማኔጅመንት ነው የተሰራውና ያንዳንዱን ቤት ሰርተው ጨርሰው ሁሉ ሸጡትና ያንን ቦታ ላንድ ማኔጅመንት ተደረገ አንድ ማኔጅመንት እንዲያደርግ እንደሱም ሊደረግ ይችላል ፐብሊክና ፕራይቬት ሲባል ለማኔጅ የሚያደርገው በገቨርንመንት ወይንም በትላልቅ እንትኖች ኮርፖሬት ገቨርንመንቱን ቀጥሯቸው ኮንትራክት አድርጓቸው ይሆናል ይሄን ቦታ አጽዱ ምን ተብለው ወይንም በእንደዛ መንገድ የሚቀርቡ ነው ፐብሊክ ሲባል ህዝብ የሚያቅፍ ነው ለያንዳንዱ private private property land and building owned by individual and corporate እና private ሲባል ያንዳንዱ የሚኖር አሁን ኮምፓውንዱን በሙሉ private ተብሏል ምክንያቱም እኔ ትንሽ ድራይዌይን ብቻ ቢይዝ ከድራይዌይ ወጣ የሚለውን አስፋልት መስም private አድርገውታል so private የሚባለው ያንዳንዱ ሰው የራሱን ብሎ የሚይዘው ቦታ ወይንም ቢዝነሶች የራሳችን ብሎ የሚይዙት ያንዳንዱ ቢዝነሶች So private no okay the owner of a private property has the right to use occupation sales or lease of his or her property na ማከራየቱን ምንም ማረጉን እዛ ፕሮፐርቲ ውስጥ እዚህ ጋር የተሰበረ መኪና አቆማለሁ ብል እዚህ ጋር ማቆም ፐብሊክ ፕሮፐርቲ ላይ እዛ ጋር ባቀም መኪናን ቶ ነው የሚያረጉትና ለመኪና ማቆሚያዬ ቦታ ለሶስት ቀን ማደሩን እሱን አስከፍልሻለሁ ይለኛል መጥቶ ሄዶ የዞር የሚነዳ ሰው አለና የትም አስፋልት ላይ ቁጭ ያለ መኪና ካለ ካርጎ ያቆመዋል ያንን መኪናዬ ብሎ ብቅ የሚል ሰው ካለ በዚህ I think በስንት ወር እንደማያዝ እንደሚችል ከዛ ወር በላይ መጥቶ የሚፈልገው ሰው ከሌለ ያንን መሸጥ ይችላል ያንን መኪና ወይንም ያንን ፕሮፐርቲ ቆራርጦ መኪናው ተስጋጨ ከሆነ የተሰበረ ከሆነ ወይ አዲስ መኪና ከሆነ ጋስ ካጣ እሱን ቶ ማድረግ ይችላል ግን ለሶስት ቀን አስፋልት ላይ ማደር ይችላል ከሶስት ቀን በላይ መጥቶ ተዋርገው ሰደው ፐብሊክ ፕሮፐርቲ ላይ ከዛ በላይ ማሳደር አትችልም ይላል እና ያስከፍሉታል መኪናን ተወከተ ለተደረገበት ላስቀመጠበት ምን ሲባል ዋጋው እዛ ላይ ይሰቀላል okay public property አሁን እየቀጠለና public property is a property that is deducted for public use and the term may be used either to describe the use to which the property is put or to describe the character of its ownership public ስንል እንዴት አድርገን እንደምጠር ፐብሊክ ፕሮፐርቲ ስንል ላይብራሪ ሊሆን ይችላል ፐብሊክ ፕሮፐርቲ ስንል ላይብራሪውን ሜንቴን ማድረጉን አዲ ቢልዲንጉን በየጊዜው መጽሐፉን ማሳደሱን መጽሐፉን ያረጀ መጽሐፍ ከሆነ ለኮንትሪቢዩት የሚሰጥ ከሆነ የሚሰጠውን የሚሸጥ ከሆነ የሚሸጠውን አድርጎ ዞር የሚያደርጉበት አዲስ መጽሐፉን በየጊዜው የሚያገቡበት ምን የሚባል እሱ በፐብሊክ ፕሮፐርቲ ነው በፐብሊክ ለፐብሊኩ ተብሎ የተዘጋጀ ነውና
ፐብሊክ ሲባል ለጥቅሙ ለሰው ተብሎ የተጠቀመ ነውና ዲስክራይብ ማድረግ የሚያደርገው ማን ነው ኦነር ማን ነው ይሄንን ቦታ ለማን ተብሎ የተዘጋጀ ነው የሚለው እሱን ስለዛ የሚነገር ነው ኦኬ private and public and private consideration አሁንም እየቀጠለ ነው the most significant difference between the private and public sector is the ownership of the organization within them. In the public sector, the organizations are owned and controlled by the government. And now, በሴክተር ነው ፐብሊክ ስንል ማን ነው ኦነሩ ማን ይቆጣጠረው የሚባል ነው ፕራይቬት ስል እያንዳንዱ ሰው የራሱን ይቆጣጠራል የፕራይቬት ፕሮፐርቲ ስል ለኔ የኔ ፕራይቬት ፕሮፐርቲ የኔ ማብራት የኔ መኪና የኔ ምናምን ብዬ እዛ ጋር የራሴን ኩታንኩት ያስኩትን እሱ የኔ ይሆናል በኔ መቆጣጠር ውስጥ ገባለሁ ፐብሊክ ስንል ማን ነው የሚቆጣጠረው ሜን የሚቆጣጠረው ሴክተሩ ገቨርንመንቱ ነው ማለት ነው እና ገቨርንመንት ስራው ያንን ፐብሊክ የሚባለውን ቦታ እሱ ላይ የሚሰራውን ስራና ለፐብሊክ ተብሎ የቀረበውን ነገሮች ከሶሻል ጋር የተያዘውን እሱ ጋር የሚቆጣጠር ናቸው ሜን ማለት ኦርጋናይዜሽን within the private sector are owned and managed by individual and private companies አሁን እንዳልኩት ፕራይቬት የሚባለውንም ቢዝነሶችም ሊሆን ይችላል ማለት እዚህ ጋር 81 ሰው 80 ቢዝነስ ሊይዝ ይችላል 80 ቢልዲንግ ቢኖረው እዚህም ጋዛም ከተማ ብሎ ሱቅ ከከፈተ ያ ኦርጋናይዜሽኑ ያ ማኔጅ የሚደረገው በዛ ሰው ነው እንጂ ከገቨርንመንት ጋር ግንኙነት የለውም Okay, public property. First category public property include assets that we use daily. Roads, railroads, businesses, power station, telephone charges, etc. Public ስንል አስፋልት ብቻ አይደለና ቢልዲንግ ብቻ አይደለም ከዛም በኋላ ትሬኖች አሉ ከአንድ ሰፈር ወደ አንድ ሰፈር ሰው ነው የሚወስዱ በባስ ብንል በአውቶቡስ ብንል በትሬን ብንል በተለያየ ነገር ብንል እሱን ከዛ ደግሞ ኤሌክትሪክ የሚመጣበት ከተማ ውስጥና እነሱ ውሃ መቆጣጠሪያ ውሃ ማጽጃ ቦታዎች እነሱ ፐብሊክ ለገቨርንመንት ቁጥጥር ናቸውና ያንን አይነት በአንዳንዶቹ በፕራይቬት አለ አንዳንዶቹ ግን በሜኖቹ ለፐብሊክ ተብሎ ለሁሉ ሰው የተሰሩት በገቨርንመንት ጋራ ነው ለፕራይቬት ሴክተር ለነሱ ኮንትራክቱ ሊሰጧቸው ይችላሉ ምን ሊሉ ይችላሉ Okay, second category includes government offices, lakes, parks, playgrounds, and museums. እና ሁለተኛው ደግሞ ከፐብሊክ ፕሮፐርቲ ብለው የሚያስቡት ከዛ ጋር የተሳሰረው የገቨርንመንቱ ኦፊስ ቦታዎች ናቸው የተለያየ ለገቨርንመንቱ የሚሰራበትን ቦታዎች ውሃዎች እነዚህ የአገሪቷ ሀብት ተብለው የሚቀመጡ የውሃ ሌኮች አሉ ፓርኮች አሉ እነዛ ነው እና ሁለተኛ ሙዚየም የአገሪቷን ታሪክ የሚነግር ብለው ሙዚየም የሚከፈቱበት እነዛ ጋራ the third category historical moments such as fronts stupas towers temples and caves እና ከአገሪቷ ከላንዷ ውብ ጋራ ተብሎ የሚያዙ ቦታዎች አሉ እነሱ ሂስቶሪካል የሚባሉ እዚህ ጋር እንደዚህ ሆኖ ነበር እዛ ጋር እንደዚህ ሆኖ ነበር እንደዚህ ሆኖ ተብሎ እነዛን የሚያቅፍና እዛ ጋር ቤቶች አትስሩ ያ ቦታ ለፐብሊክ ሰዎች ሄደው ያንን ታሪክ እንዲያውቁበት ተብሎ የተቀመጠ ነው እዚህ ጋር ዲቨሎፕመንት ያስፈልገው ምን ይባላል እነሱ ጋር የተሳሰረ ነው እዚህ ጋር የፐርሰናል ፕሮፐርቲ እና ፕራይቬት ፕሮፐርቲ የሚለው ጋር ጨርሰን የመጨረሻ ኮርፖሬት እና ኢንኮርፖሬት የሚባለው ጋር ልንሄድ ነውና የመጨረሻ ካታጎሪ ነው እስካሁን ድረስ እናወራ የነበረው እነዚህ አምስቱ ናቸው የአምስቱን ካታጎሪዎች ከፕሮፐርቲ በስመ ፕሮፐርቲ ጋር አብረው የሚሄዱና የአንደኛው የእንትን ነው movable and immovable የሚባለውን አይተናል tangible ከዛ private public አይተናል personal and real property personal and real property እና corporal
and incorporeal የሚባለው ጋር ነው ኦኬ personal properties ስናስብ ምንድናቸው personal impersonal የሚያደርገው የሚለው ነው everything you own used for real property is considered personal property personal ማለት የኔ በስመ የኔ እኔ ስል ነው እና ከኔ ጋር ግንኙነት ያለው ፐርሰናል ነው እና ሌላ ሰውም እሱን ፍላጎት ላይኖረው ይችላል የኔ ፕሮፐርቲ ስል የኔ ስል የምፈልገው መኪና አይነት ይሄንን ነው የኔ ስል የምፈልገው ቤቶች አይነት ይሄንን ነው ቀለም መቀባት የምፈልገው ወይም የጠረጴዛዬ አረንጓዴ ነው የምፈልገው አረንጓዴ ጠረጴዛ እንደሱ የሚባለው የኔ ፐርሰናል ይሆናል including material goods such as all of your clothing jewelry all of your household goods and furnitures and anything else that is immovable and not permanently attached to a fixed location such as your home እና ከቤቴ ጋራ ተጣብቆ ያልተሰራ ማለት መነቃነቅ የሚችል ከዚህ ቤት ወጥቼ ይጆ ሄጄ ሌላ ጋር መሄድ የሚችል እነሱ የኔ ፐርሰናል ይሆናል ኦኬ type of personal property tangible personal include tangible ስንል በእጃችን መንካት የምንችል አይነት የኔ በፐርሰናል እና ከዛ ጋር የሚሄድ ነው አንደኛው vehicle ነው ወንበር በጣም ኢምፖርታንት ትላልቅ አንዳንዶቹ በኢንሹራንስ ማስገባት የሚችለው ድረስ አለ አሁን ይሄ መነጽር በኢንሹራንስ አላስገባው ምክንያቱም አንዳንድ ጊዜ ቤቱን በሙሉ ያለኝን ዕቃ ብለው በዛ መዝነው ኢንሹራንስ ሊይዙብኝ ይችላል ድንገት ውሃ ከመጣ ፍሎድ ከመጣ ምን ከሆነ የዛን ጊዜ ኢንሹር ሆናል ተብሎ ከዛ ጋር ኦኬ vehicle furniture boats collectibles አንዳንድ ጊዜ አንዳንድ ነገሮች collectibles የድሮ ጊዜ ዕቃ ተብለው ዋጋቸው እዛ ላይ የሚወጣል stock bonds banks account fall under intangible personal property እና በእጅ የሚያዝና ማይያዝ ፕሮፐርቲንም ሁለቱን የሚያቅፍ ነውና አንደኛው በእጅ የሚያዝ አለ አንደኛው በእጅ የማይያዝ እሱም personal property ነው ኦኬ corporate and incorporate property የሚባለውን ለና ይቅርታ corporal and incorporeal property የሚባለው ጋርኛ corporal ownership is the ownership of material things it is the ownership of things that has physical existence and is capable of being seen and touched እና በአይን ማየት የምችለው ነው እና በአይን አይቼ በእጄ መንካት የምችለው ነገሮች ሲባሉ incorporeal property ይባላል ownerships of land money machines and building is corporal ownership on the other hand incorporeal ownership is the ownership of rights okay ይሄ አሁን ይሄንን ስለ government law ከጋራም ያመጣል በእጃችን በአይናይቼ በእጅ ምነካዋል የኔ ራይት ግን በእጅ የሚነካ አይደለም ማለት ይሄንን በ50,000 ብር ገዝቼዋለሁና የኔ ዋጋ የኔ ራይት ነው የኔ የምፈልገው ነውና እንደዚህ ማድረግ ይችላል ያን ማድረግ ይችላል እዚህ ፕሮፐርቲ ላይ እዚህ ጋር አስቀምጥ ይችላል ግድግዳ መስራት ይችላል ቤት ማቆም ይችላል እሱ የኔ ራይት ይሆናል ራይት የሚሰጠኝ ኦኬ corporal property አሁንም እየቀጠለ ነው in civil law the corporal property is a legal right of an ownership over material things that a person has corporal property is having the legal right over such subjects in existence that are tangible and palpable like lands and chattels okay corporal ከሲቪል ሎ የሚባል አለ ህግ ጋር ለሲቪል ተብሎ ለህግ ክሪሚናል የሚባል አለ ሲቪል ሲባል ደግሞ በሰዎች በሁለቱ የሚጋጩበት ነው እንጂ ከዛ በላይ የሚሄድ አይደለም ክሪሚናል ሲባል ከዛ ሲያልፍና ሰዎች መጋጨት እንትተው መጋደሉ ሲገቡ እሱ ክሪሚናል ሲቪል ሎ ሲባል ከዛ ጋር የተሳሰበ ህግ አለና ያንን ያንድ ሰውን ህግ ይሄ ሰው እንደዚህ ማድረግ ይፈቀድለታል ብሎ የሚሰጠዋልና ያንን በሳብጀክቱ
ይሄንን አይነት ፕሮፐርቲው በዚህ አይነት መያዝ ይችላል የሱ ይሄንን ሰው ቤት መግዛት መሸጥ ይችላል እቃ ማጠራቀም እዛ ላይ ይችላል ቤት መስራት ይችላል ምን ይችላል የሚለውን እሱ ላይ ታሳሰረ ነው in common law corporate property signify things that are in our opposition እና ከህግ ጋር የተያያዘው በእጃችን corporate ብለን ፕሮፐርቲ ስንል በእጃችን መያዝ የምንችለው ነውና በዛ መንገድ የሚመጣ okay corporate incorporate property corporate property has a tangible existence in the world and is related to material things such as land, house, ornament, silver, etc. እና corporate ስንል ከመሬት የሚወጣ እቃዎችንም አብሮ ይጨምራል ቤቶች መሬት ላይ የምንሰራው ቤቶችን ornament በዛ በሸክላ የምንሰራው እቃዎችን ወይንም በተለያየ ነገር የምንሰራው እቃዎችን ከመሬት ውስጥ ጓውተን የምናወጣው ሚነራሎቹ silver, gold ምን ስንል ከዛ ጋር ተሳሰረ incorporate property is intangible because it exists in neither visible nor tangible እና incorporeal የሚባለው ከህግ ጋራ የኔ ራይት የሆነና በወረቀት የተጻፈ ነው ይሄ ሰው ይሄንን ማድረግ ይችላል የሚለው ከዛ ጋር የተሳሰረ ነው እንጂ በአይናችን መያዝ አንችልም ማየት አንችልም በእጃችን መያዝ አንችልም okay incorporate properties Corporate property is the right of an ownership to material things. Incorporate property is also called an intellectual and conventional property. It includes all those valuable interests which are protected by law. Now, ሁለቱም በህግ የሚከበሩ ነው corporate and incorporate property ብለን ስናስብ በህግ ሁለቱም የሚከበሩ ናቸው ባይናችን ምናየውንም ባይናችን ማናየውን እሱ ሁለቱም ነው ማለት የኔ ሄጄ እዚህ ጋር ቤቴን መስራት እዛ ጋር ላንዴ ብዬ ያን ማረጉ ያንን የሚጠብቀኝ የኔ ህጉን የሚጠብቀኝ ያ ራይት እንደዛ ማረግ የሚፈቅድልኝ እሱንም ወይንም በሐሳቤ ያመጣሁት አይዲያ ነው መሸጥ የምችለው ነው ብዬ ማይታይ ነገር ሳቀርብ በሐሳቤ ይጀው ባቀርበው በወረቀት ጽፌ ባቀርበው ምን ብለው በቪዲዮ ቀድቼ ባቀርበው እሱ ኢንተሌክቹዋል ፕሮፐርቲ ይሆናል እዚህ ጋር ትንሽ ቪዲዮ ልናይ ነው ያንን ዲቨሎፕ ላንድ ዲቨሎፕመንት ከመጀመሩ በፊት ትንሽ ከዛ በፊት የሚመጡ መንገዶች እንትኖች አሉ ማጥናት ለጋራና ሪሰርች የሚደረጉ ነገሮች አሉና ከዛ ጋር ተሳሰረ ምን አሉ የሚለው ነው ዛሬ የምናየው ፕላኒንግ ኤንድ ዲው ዲሊጀንት የሚለውን ጋብለን ቅድም ላንድ ዲቨሎፕመንትን ያቀረቡት ናቸው እንደገና ይሄንን ያቀረቡት እንቀጥል So, up till now, everything that we've usually talked about has been part of the land development construction stage, such as the rough grading, the wet utilities, dry, street improvements, and so on, all the way to the flat work and the landscaping. እስካሁን ድረስ እነዚህ ዘጠኝቱን ከዚህ ነው የጀመርነው ቪዲዮን ግን አሁን ገባ ብለን ወደ ኋላ ሄደልን ልጀምር ነው አለ However, if we take a step back and we want to go to the beginning, there's actually two big steps before the land development construction process. land development ከማላታችን ኮንስትራክሽን ከማረጋችን በፊት ሁለት ነገሮች ማረግ አለብን እዛ ጋር ከመድረሳችን በፊትና ስለሱ ትንሽ እናወራለን and that's the feasibility analysis and the entitlement stage ሁለት ነገሮች አንዱ feasibility analysis የሚባላል ሁለተኛው ደግሞ entitlement stage የሚባላል ስለነዚህ ሁለቱ ያስፈልጋሉ land development ከመግባታችን በፊት አለ so let's talk about what the feasibility analysis is ምንድነው feasibility analysis ብለን ከዛ እንጀምራለን Now during the feasibility analysis this is typically the stage where you first determine if you could even turn a profit You're also going to research አንደኛ ይሄ ነገር እዚህ ጋር ይሄን ቤት ብሰራ ጥቅም አለው ወይ የሚለው ጋራ ከዛ ነውና ምን አይነት ገንዘብ ኪስ ያገባል ወይስ ብዬ ነው መለፋበት የሚለው ጋር እሱ መመዘኛ ቦታ ነው Is there a demand for your building product in this particular area? እዚህ ጋር ቤቶች ጭማሪ ይሄን ሰው የሚኖርበት ቤት ያስፈልጋል ጭማሪ መስራት ብሎ እሱ ማጥናት ነው Other things you want to research is the growth in the area, zoning, timing, source of jobs, nearby amenities. እነዚህ ከዚህ በኋላ እዚህ ጋር ሰዎች ያስፈልጋል ወይ ብለው ካሉ በኋላ ሁለተኛ ደግሞ
ጭማሪ የሚያስፈልገው እነዚህን የተለያዩ ቦታዎች ነው አንደኛው ግሮት ነው ማለት እዚህ ጋር እቺ ከተማ የምታድግ አይነት ነች ወይ ነው እዚህ ጋር ቤት ቢሰራ የምታድግ አይነት ነች ዞኒንጉ እንዴት ነው በታይሚንጉ እንዴት ነው ሶርስና ስራ እዚህ ጋር ከሚወጣ ስራ አለው ይሄንን የምፈልገውን ገንዘብ ከፍለው መግዛት የሚፈልጉ ሰዎች አሉ ወይ የሚለው እና ኒርባይ አሜኒቲስ ማለት ከዚህ አካባቢ የገቨርንመንት በነፃ ወይንም የፓብሊክ ነገሮች አሉ ወይ ትምህርት ቤት አለ ወይ ትራንስፖርቴሽን አለ ወይ እንደዛ አይነት ላይብረሪ አለ ወይ ሙዚየም አለ ወይና የሚሸራሸሩበት ቦታ አለ እዛ ጋራ እና ያንን ሰዎች የሚጎትት እዚህ ሰፈር መኖር ፈልጋለሁ የሚሉትን እና ቤት ዝም ብዬ ብሰራ ጥቅም አለ ወይ such as libraries, good schools, transportation, is there close access to major highways and things like that. Now, when I say timing, I am referring to the real estate market. However, ታይሚንግ ስለ ሪል ስቴት መሸጥና አለመሸጡ ላይ ነው እዚህ አካባቢ አሁን ሰዎች ብዙ እየገዙ ነው ወይስ ሰዎች ቤት መግዛቱ ላይ ቀዝቅዟል ወይ say that with a grain of salt because obviously it is impossible to actually predict the real estate market. ሪል ስቴት የሚታወቅ አይደል የሰው ልብን ማጥናት ማለት ነው ከበድ ይላል ስለዚህ ቀለል ያለ አይደለም ሪል ስቴት ይመጡ ይሆን አይመጡ የሚለውን እሱ ላይ ማወቅ አይቻልም ማለት However, you do have to be aware of the patterns in the real estate market and that it ebbs and flows. So if you're in a market where currently it's really good and you're looking to buy land, you have to project and think, is it going to still be good in possibly another 2, maybe 3 years? When ጥሩ ነው ብለን ብናስብ የዛሬ አሁን ቤቱን ሰርቼ ሲጨርስ ድረስ ጥሩ ሆነ ይጠብቀኛል ወይ ከዛስ ቤቱን ሸጬ እስከመጨረስ ጥሩ ይሆናል ማርኬቱ ብሎ ያንንም መመዘን ያስፈልጋል አለ You're actually ready to start selling your homes and that's something you have to take into account. Sometimes you may have to start looking to buy property when things are really slow and it may not be doing good and maybe you'll project that by the time you're ready to start selling in I don't know a couple years that the market will pick back up and you'll be right at the peak. እና ቤቱን ሰምሰራ ማለት ቤቱን መስራቱ ራሱ 2 አመት ሊፈጅ ይችላልና ቢያንን ሰዓትን በ2 አመት ሚነሳ አይነት ነው ወይ ፕሮፐርቲ ፕሮፐርቲ በዚህ ሰርቼ ሲጨርስ 2 አመት በኋላ 2 አመት ለፍቼ ያን ቤት ተሰራ በኋላ ፍላጎቱ የሰው መግዛት ፍላጎት ሲጠፋ ኪሴ ባዶ ይሆናል ማለት ያ ሁሉ ጉልበቴ ይጣላል So you have to take that into account. Okay, so now that you've completed your feasibility analysis and everything looks good, you're now ready to make an offer to the seller. ሁለተኛው ደግሞ ያ ፊዚቢሊቲ አናሊሲስን ከጨረስሽ በኋላ ሁለተኛው መንገድ ደግሞ ለሰዎቹ ይሄንን ዕቃ ለማሸጥ ነው ገዢዎች ሁሉን እሱን አርጌ ሲጨርስ ብዙ ገዢዎች ብቅ ይላሉ ዝም ብዬ ሰራዋለሁ እና እነዛ ገዢዎች ጋር ሲደርስ ምንድነው እዛ ጋር ምን ያስፈልገኛል And at this point, this is where developers and builders will do what you call that quick and dirty or back of the napkin or back of the envelope offer. Because this number is typically based upon developers' past experience and assumptions as far as costs go in order to build. Because one thing you have to remember is that it's impossible to know every cost associated with this particular site before making an offer. ከዛ ዲቨሎፐሮቹ ራሳቸው ይሄንን ላንድ ለማጽዳት ይሄንን ላንድ ለማስተካከል ይሄንን ላንድ ለቢልዲንግ ሬዲ ለማድረግና ኮንስትራክሽን ውስጥ እንዲገባ ለማድረግ እሱ ስንት ዋጋ ያስከፍላል ይሄንን ጭቃ ከዚህ አንስቶ እዛ ጋር መሬቱን ማጥፋት ፓይፑን መስራት ማስተካከል አስፋልቱ ምኑ ሲባል ያንን ኮስቱ ስንት ነው ኮስቱን ባይናቸው መመዘን ነው ማለት ከዚህ በፊት እንደዚህ አይነት ቦታ ነበር ይሄን ያህል ነው ከፈልኩት ስለዚህ ይሄን ያህል ይሆናል ነውና ግን ያ ሚዛኑ 100% ሊሆን አይችልም ማለት በዚህ ማለት አይቻል መመዘኑ ይለያያል ኢኩዊፕመንት ይሰበርባቸው ይሆናል ሰው ይታመም ይሆናል ሁሉም በትክክል 100% መሆን አይችልም እንደዚህ ብዬ በዚህ ዋጋ ላቀርበው ማለት አይችልም Now, I'm not saying that you shouldn't do your due diligence, because you absolutely should, but it's all about the timing. What I mean by that is that if you spend too much time investigating every little thing and nook and cranny about the property before you even tie it up, then you'll take too long and someone else will come in and tie it up before you do. And ሁለተኛ ደግሞ ላንዱን መግዛቱ ነው አንዱን ለመግዛቱ ላይ ሲጀመር ጊዜ መፍጀቱ ላይ ጣጣ ይበዛል ማለት ይሄንን ላንድ አይቼ ይሄን ላጥናው እዚህ ጋር ምናምን አለው የሚያደናቅፈኝ ነገር አለው ምን ብዬ ጊዜ በፈጀ ኳላይ ሰው መጥቶ ይሰርቀዋል ያንላል
እና ለሌላ ነገር ሊጠቀምበት ብቅ ይላል ስለዚህ ጊዜውን ቢበቃ ሪዝነብል መሆን አለበት እዛ ለጊዜው የሚፈጅበት and then you'll lose it and you will have wasted a ton of your resources such as your time, energy and money. And if you want to learn how to make an offer and see how we come up with a number እና ይሄንን ላንድ ኦፈርን ጋር ነውና ላንዱን ኦፈር ለማድረግ ማለት ገንዘብ ስንት ልክፈል ይሄንን መሬት ልገዛው ምለው ጋራ መንገዶች አሉ በቀላሉ ቶሎ እና አሰስ የሚደረግ በጂኦሎጂካል ጂኦግራፊካል አሰስ እዚህ ጋር ጋስቶ እዚህ ጋር መተው ነው እዚህ ጋር ከድሮ በፊት ከዚህ በፊት ሂስቶሪካል ነገሮች ነበሩና ይሄንን ላለሱ መንካት አይፈቀድልህም ሊሉት ይችላል ጋስቶ ሲጨርስና በለዛ ለተለያየ ነገር መመዘን አለበት ላንዱን ከዛ ኦፈር ማድረግ አለበት እና እንዴት አድርጎ ላንዱን መዝኖ ምን ያክል ዋጋ ለማድረግ እሱ ሂሳብ መመዘኛ መንገዶች አሉ ይዛ መመዘኛ እሱ መጠቀም ትችላላችሁ Be sure to check out our other video where we actually break down the costs and numbers into simple steps so you can follow along. እና መመዘኛውን በሌላ ቪዲዮ ሰርተናልና ቁጭ ብላችሁ ቪዲዮ ማየት ትችላላችሁ If you want to see that, I will have a link below for the video, so be sure to check that out. Okay, so moving on. So that was the feasibility analysis. እና ፊዚቢሊቲ የምንለውን በዛ መንገድ ነውና ላንዱን መጀመሪያ እዚህ ቤት ያስፈልጋል ቤት መስራት ከዛ ደግሞ ላንዱን መያዝ ነው ሄዶ አባሮ መያዝ ነው ሪሰርች አድርጎ ስለላንዱ ከዛ ላንዱን መግዛት እዛን ላይ ያልቃል ፊዚቢሊቲ አናሊሲስ የሚባል አሁን ደግሞ የሚቀጥለው ቃል እንሄድ ነው Now we're going to move on to the entitlement stage and assuming that we made an offer and the Entitlement stage ጋር ምን ሄደው ላንዱን ከያዘን በኋላ ማለት ገዝተናል ብለን ማሰብ አለብን ይሄን ላንዱን ገዛንና ከገዛን በኋላ ምን ልናረግ ነው We got it tied up. It's now tied up and now we can perform a more thorough investigation on the property in this stage here. Now the entitlement ደግሞ ጭማሪ ኢንቨስቲጌሽን እንገባል መጀመሪያ በቀላሉ ታቀለል ያለ ኢንቨስቲጌት አድርገናል እዚህ ጋር መሸጥ እንችላለን ወይ ምናምን ጋር ደርሰን ጨርሰናል አሁን ደግሞ ገባ ብለን ላንዱን ልናጠና ነው Entitlement stage is pretty complex and in depth, so just keep in mind land development is not for the faint-hearted. There's some projects where the project gets held up in entitlement stage alone for years at a time. አንዳንድ ጊዜ entitlement stage ጊዜ የሰውን ጊዜ ይገላል አለና ብዙ አመት ሊፈጅ ይችላል entitlement stage ከበድ ያለ ነው አለ I mean it's not uncommon for people to be sitting on property that they bought 20-30 years ago and they're still trying to get things worked out with the county or with the city እና ከካውንቲ እና ከሲቲው ጋራ ያንን ወረቀት ማስዳት እና በጣም ጊዜ ይፈጃል entitlement stage ይዋል Have to keep that in mind. Entitlements is a pretty grueling and lengthy process. In my personal experience, I know that there's big home builders. They're not afraid of land development, but they won't touch complete raw property if there's no entitlements. Entitlement ያለቀበት ላንድ ላይ ነው እነሱ የሚፈልጉት entitlement ጋር የተሳሰረ ላንድን ብዙ ጊዜ እዛ ላይ ብዙ ጊዜ መፈታች አይፈልጉም ስለዚህ ያ ብዙ አመት ስለሚፈጅ ያን entitlementን ለማዘጋጀት Now, part one of the entitlement stage, there's two things you absolutely need when getting started. It's your environmental site assessment, or your ESA, phase 1, and your prelim soils report. ሁለት ነገር ፓርት 1 ሁለት ነገር ያስፈልጋል አንደኛው የኢንቫይሮንሜንታል ሳይት አሰስመንት ወረቀቱ ያንን ተሰርቶ ማለቅ አለበት ከዛ ደግሞ ፐርሊም ሶይል ሪፖርት የሚባለውን እሱንም ሁለቱንም ፕሮሰሱን መጨረስ አለበት ያንን ሳይጨርስ የመጀመሪያው ፓርት አያልቅም ማለት And as you progress a little further, we'll call it part 2, you're going to get your ESA phase 2, biological survey report, your environmental impact report, or EIR, and your archaeological study and an acoustic study. All right. Okay, ሁለተኛው ፓርት ደግሞ እነዚህን አምስት ነገር ያስፈልጋል environmental site assessment ልክ እንደመጀመሪያው ግን phase 2 ነው አንደኛው የመጀመሪያው መንገድ ሁለተኛው ደግሞ ዞረው ሁለተኛው መንገድ የሚባላል biological survey report ሁለተኛ ያስፈልጋል መደረግ environmental impact report ማድረግ አለባቸው archaeological study ማድረግ አለባቸው ኮስቲክ ስተዲ ማድረግ አለባቸውና እነዚህን አምስቱን ካረጉ በኋላ ነው እንትኑ ይሄ ኢንታይትልመንት ስቴጅ የሚያልቀውና ብዙ አመት ሊፈጅ ይችላል እና ጊዜውን እዛ ላይ ሊገል ይችላል
Now let's dive in and briefly touch up on each of these. Your ESA or environmental site assessment phase 1 looks for any ና እኔ ገባ ብዬ እዚህ ጋር ያንን ለማለት ለኢንትሮዲዩስ ላደርጋችሁ ጊዜው አጠር ያለ ቪዲዮ አጠር ያለ ከአንድ ሰዓት ቪዲዮ ብቻ ስለሆነ እና የፈለገ ሰው ገባ ብሎ እያንዳንዱን ላይ ይችላል ኢንታይትልመንት ስቴጁ ምንድነው የሚለው ጋራ ለዛሬ እዚህ ጋር እንጨርሳለን